واي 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 ዱማንቱ ተጀምሮኔ ያለ ተመልካቾቻችን እንዴት ናችሁ? ለህሉ ፒስፓይስ ነው ያለ ለዛሬ ዲማንሾ ለተለያየ የሀገራችን ታዋቂ ሰዎች ለተለያየ ለሚታወቁ መሳለያ ያነጋገሮችን ለኡግማሹ እጠይቃቸዋለሁ ለነሱ ምን ብለው እንደሚያማሉ እና ያሉ ከአፍታ ቆይታ በኋላ ተብቀኝ ፒስ አውት ዲማንሾ ኦሽ አቤቢ ለሙ ነግረሽ ተረተና ምሳሌ ታማያለሽ ለነ ተለተለ ቤት የነ ተለተለ ቤት ማፍረስ ነው ማፍረስ ነው ዋይ ለግርግዳ ሰንበሌጣ ቲምኒ አንቺ ሲትዮ ከማፍረስ ውጪ ሌላ ምታይሽ ነገር የለም ዲ ወንባክላት ኦሽ ዱምሳሽ ሱራያጣ ሞኖክሲ ስራያጣ መንኩሴ ፍቅር ሲዝም ይገባል ሁላችሁንም የፍቅር አምላክ ይባርካችሁ ኦሽ ሄናከ ደንቀ ለዚህ መሳላዊ ንግግሩ ምን ትላለ ሴት በዛ ሴት በዛ ጎመንጠንዛ አለልህም ዲማኔ ሴት በዛ ማዳረስ ነው ደሞ አገኘኝ አራድጊል አይ ወዲ ደንቀ ለአንተ መቻጣው ለዚህ ለከንዶ ምጥረት አለ እየተባለ ነው ለጥንቃቄ ጉበር ለጀከር ስበህ ለቂት እንዳትገባ ኦሽ ሹምሶ ለምነግርህ ትረትና ምሳሌ ታማላል ያለ ቆስ በቀስ እንቁላል ቀስ በቀስ እንቁላል 15 ብር ከባ ለሌባ አይነ ደረቅ የሪባ አይነ ደረቅ የራታ ስንዴ አስፈጭቶ ሸጣል አይሾምስ ለአሚዚንግ ነው ያለ ለዚ ለተናገርከው ሸርኔ ነገ መተው ለሱቀ ያሽግላል ኦሽ ሰለሞን በግ ያለ ካንጀት ካለቀሰ ካንጀት ካለቀሱ እንባይ ገድም አይ ወዲ በግ ያለ ለትክክል መልሰኔ ያለ ኦሽ አብዮ ባቄላ አለቀ ቢሉ ባቄላ አለቀ ቢሉ ሙዝ በዳቦ ብሉ ቢቸግረኝ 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 አየር መንገዱን ሸጥኩት አይ አብዮ ለኛስ ሞቼ ነው የሙት ሸጠን ለቸገረው ወር ግዜ አገባላለው ግዜ ነው